አበባ ውበቱን መርጦ አይሰጥም መርጦ ይሰጣል እንዴ ውብ ነው የሚያሳሳ ነው እንዳልነው ክርስቲያኖች ከክርስቶስ ውበት በላይ የሚያጓጓን ውበት የለም ታዲያ በሲና የታየው ያ ሐመልማል ግን እሳቱ ሐመልማሉን ሳያቃጥለው ሐመልማሉም እሳቱን ሳያጠፋው በተዋህዶ በተአቅሞ ተቻችለው መኖራቸው ይሄንን ለተዋህዶ ምሳሌ አርገን በሰፊው እናነሳለን ታዲያ ምድራውያን ብቻ የሆኑ ስሯን እንኳን አይተው የማይጨርሱ ከምድር እስከ ሰማይ የተዘረጋቸው አንስቷ በምን አቅማቸው ሊያጠፋት ይችላል በስማል ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን የዛሬ ተሰዎች የመቤታችን ያስራት የበረከት ልጆች ዛርካን የሰማታት ወዳጆች በሕያው እግዚአብሔር ሰላምታ እንደምን አላችሁ እንደምን ከረማችሁ እንደምን ቆያችሁ አሜን አምላካችን ሁሉ እግዚአብሔር በእኔም በእናንተም በፍጥረታትም ሁሉ አንደበት ከጽንፍ እስከ አጽናፈ ዓለም ድረስ የተመሰገነ ይሁን ለዚህ ለተወደደ ጊዜ ለተወደደ ወቅት ሁላችንንም በሃይማኖት ጤና ተጠብቆ ያደረሰን ለአምላካችን እግዚአብሔር የተመሰገነ ይሁን ሁላችንም እንደምናውቀው ያለንበት ጊዜ የአበባ ጊዜ ወይም ወርሃ ጽጌ ብለን የምንጠራው የጌታን መሰደድ የእመቤታችንን መሰደድን ምክንያት አድርገን መዝሙራትን ትምህርትን የምንማማርበት ያንን የምንዘክርበት ወቅት ላይ ነው የምንገኘው ጽጌያት በብዛት አበቦች በብዛት የሚወጡበትም እንደመሆኑ ቤተክርስቲያናችን ከፍጥረታት ደግሞ እግዚአብሔርን ለማመስገኛነት የማትጠቀምበት ነገር ባለመኖሩም ጭምር እንዲሁ በአበቦች እየመሰልን ጌታችንን መቤታችንን ቤተክርስቲያንን እያነሳን በመዝሙሩም በትምህርቱም የምንማማርበት ወቅት ላይ ነው የምንገኘው ለዚህ የአበባ ወቅት ሁላችንንም ያደረሰን እናላክ እግዚአብሔር የተመሰገነ ይሁን ከወቅቱ ረድኤት በረከትን ይክፈለን የትምህርታችን ርዕስም ከዚሁ ጋር የተያዘ ነው የሚሆነው ቅዱስ ያሬድ መቤታችንን ከዚሁ ከአበባነቷ ጋር በተያዘ ጽጌ እንተ ይተነገፍ የማትረግፍ አበባ ብሎ ጠርቷታልና ያንን ሊቃውንቱ እንዴት እንደሚተረጉሙት የማትረግፍ አበባ ወይም የማይረግፍ አበባ የተባሉት የቶቹ እንደሆኑ ያነሳል እግዚአብሔር በሰጠን ጊዜ በጥቂቱ እንቆያለን በሐዋርያት በነቢያት በሊቃውንት መካከል ተገኝቶ ምስጢርን የገለጸ በእኛም መካከል ተገኝቶ እንዲሁ ምስጢርን እንዲገልጽልን መልካም ፈቃዱ ይሁንልን የማትረግፍ አበባ አበባ ለመጀመሪያ ጊዜ በዚህ ምድር ላይ በለተሰሉስ እንደተገኘች ሁላችንም እናውቃለን በለተፍ እሁድ ወይም ደግሞ በሰንበት ዕለት በመጀመሪያ ሰንበተ ክርስቲያን በሚነላት በኋላ በክርስትና ዘመን ሰባቱ ስምንቱ ፍጥረታት ተፈጠሩ በሰኑይ በሁለተኛው የፍጥረት ቀን ደግሞ ጠፈር ተፈጠረ በሶስተኛው አዝርዕት አትክልት ተፈጠሩና አበቦችም ለመጀመሪያ ጊዜ በዚህ ምድር እንግዲህ የታዩት በዕለተ ሰሉስ መሆኑን እናውቃለንና የምድር ውበት መገለጫዎች ነበሩ አበቦች እንደውም ገነት በጣም ያሸበረቀች ተብላ የተጠራችው ከአበቦች ውበት የተነሳ እንደሆነ በስፋት ተነግሮ እናያለን ዘፍጥረት 1:12 ላይ ምድርም ዘርን የሚሰጥ ሳርንና ቡቃያን እንደወገኑ ዘሩም ያለበትን ፍሬን የሚያፈራ ዛፍን እንደወገኑ አበቀለች እግዚአብሔርም ያ መልካም እንደሆነ አየ ይህንን ይወስዱና ሊቃውንቱ አበቦችን በየግንዱ ፍሬዎችን በየነገዱ እግዚአብሔር ለሰው ልጅ ፈጥሮ ሰጠው ብለው ይገልጻሉ እንደውም ሰውን በመጨረሻ እነዚህን ሁሉ ካስተካከለ በኋላ መፍጠሩ ወሃበ ገነተ ምስለ ጽጌያት ገነትን ሁሉ አስውቦ ለሰው ልጅ ሰጠው አበረከተለት ይላሉ ሲገልጹ እናገኛለን እና ይሄንን ምድርን በአበቦች ማስዋቡን
በማስመልከት ቅዱስ ያሬድ ሲገልጸው ሁሉንም መሰረታዊ ፍላጎት ያሟላች አድርጎ ምድርን ፈጠረና በመጨረሻ የሰው ልጅ ይጠራው ወይም ደግሞ የሰው ልጅ ካለመኖር ወደ መኖር አመጣው ፈጠረው ብለው ይገልጻሉ። ሕያው ተደርጎ ነው ሙት ተደርጎ ነው የተፈጠረው የሰው ልጅ። ቅዱስ ያንስ አፈወርቅ፣ ቅዱስ ኤፍሬም ሶሪያዊ፣ ሌሎችም ሊቃውንት ሲገልጹልን ሕያውን ሙትም ተደርጎ አልተፈጠረም የሰው ልጅ፣ በሕይወትና በሞት መካከል ተደርጎ ተፈጠረ። እንደ ሌሎቹ ካለምርጫ አልተፈጠረም፣ በምርጫ ነው የተፈጠረው። ሕያውነቱን ወይም ሙትነቱን ራሱ እንዲወስን አስገድዶ ሕያው አድርጎት ፈጥሮት ቢሆን ኖሮ ከጀምሮ ለሞት ቢል በምርጫ አይሞት። ስለዚህ አስገድዶ ሕያው አደረገኝ ብሎ ምክንያት ባገኘ ነበረ። ሙት ተደርጎ ተፈጥሮ ቢሆን ኖሮ ደግሞ ሕያው ለመሆን እድሉም አይኖረው። ስለዚህ እግዚአብሔር እንዴት ቢጨክንብኝ ነው እያለ ዘመኑን ሁሉ ያማረር ነበረ። ስለዚህ በሕይወትና በሞት መካከል አድርጎት ምርጫውን ለሱ ትቶ ፈጠረው። በምርጫው ሞትን አገኘ፣ በምርጫው ሞት። እግዚአብሔር ሞትን አልፈጠረም ይለናል ኢዮብ። የሰው ልጅ መርጦ ወደዚች ምድር አመጣው እንጂ ሞትን እግዚአብሔር አልፈጠረም። በእውነት እግዚአብሔር አምላካችን የተመሰገነ ይሁን። እንዲህ ሲሆን ታዲያ እንዳይረግፍ የተቀመጠው የሰው ልጅ ረገፈ፣ ሞተ፣ የሞት ሞት አገኘ። ከዚህ በኋላ ነው የሰው ልጅ ያንን የቀመሰውን ህይወት ያገኝ ዘንድ ከዚያም በኋላ ከዚያም በላይ የሆነውን ደስታ ያገኝ ዘንድ ድህነትን ያገኝ ዘንድ የማይረግፉት አበቦች ድጋፍ ያስፈልገው ጀመር። የማይረግፉት አበቦች ምንድን ናቸው ታዲያ? ቅዱስ ያሬድ ይህንን ክፍል በነገረን ትምህርቱ ላይ መጽሐፈ ድጓ የጽጌ ላይ ስናየው አምሳላን አብያን፣ አምሳላን ንዑሳን የሚላቸው አሉ። አብያን የሚሏቸውን አራቱን ብቻ ለማየት ነው። የማይረግፍ አበባ ማን ነው? የመጀመሪያ የማይረግፍ አበባ የተባለ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ኢሳያስ 11:1 ላይ ከእሴይ ግንድ በትር ይወጣል ከስሩም ቁጥቋጥ ያፈራል ተብሎ ተነግሮ ያለውን ቅዱስ ያሬድ በድጓው ላይ ሲያመሰጥረው ትወጽ በትርም ስሮ እሴይ ወያርግ ጽጌ ምንያ ካለ በኋላ ይእቲ በትር አምሳለ ማርያም ቅድስት ይእቲ ወጽጌ ዘወጽ አምንያ አምሳሉ ለወልድ ብሎ ይገልጿል። ይቺ ከእሴይ ስር በትር ትወጣለች የተባለችው በትሯ መቤታችን ድንግል ማርያም ናት። ከበትሩም ደግሞ ጽጌ ይወጣል አበባ ይለመልማል ተብሎ የተጠቀሰው አበባው ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው አለ። አበባ ማይወዳለ አለ እንዴ? የምንወደውን ሁሉ በአበባ እንመስላለን አይደል? አባቶች ልጆቻቸውን፣ እናቶች ልጆቻቸውን ሲወዱ አበባ ይኮ ነው አይሉ ይላሉ አይደል? የምትወዱትን ሰው ወንድ ልጅ የሚወዳት ወይ ባል ሚስቱን፣ ሚስት ባሏን አበባዬ ብሎ መጥራት የተለመደ ነው። እንዲህ አይነት ነገሮችን ለመግለጽ በየግጥሙ በየዘፈኑ በጥንቱ አበባዬ የሚሉ ነገሮች ብዙ ናቸው በእውነት ስናየው። ስለዚህ የፍቅር መግለጫ ነው፣ የሰላም መግለጫ ነው። አበባ የመልካም ነገር ሁሉ መግለጫ ነው፣ የመልካም ነገር ሁሉ፣ የደስታ መግለጫ ነው፣ የብዙ ነገር መግለጫ ነው። እና አበባ ውብ ነው፣ እንደገና ደግሞ የሚያሳሳ ነው። ውቦችንና የሚያሳሱትን በአበቦች መግለጻችን የተለመደ ነው ከዚህ አንጻር ማለት ነው። አበባ ውበቱን መርጦ አይሰጥም። መርጦ ይሰጣል እንዴ? ውብ ነው፣ የሚያሳሳ ነው እንዳልነው፣ ክርስቲያኖች ከክርስቶስ ውበት በላይ የሚያጓጓን ውበት የለም አለ እንዴ? እመቤታችን ውብ ናት ስንል እንኳን እንደው ግርማ ሞገሷ ድምግባቷ ስንል ክርስቶስን ስለመሰለች ነው። ዲዮናሲዩስ የተባለው ሊቅ ለመጀመሪያ ጊዜ እመቤታችንን ሲያገኛት ዲዮናሲዩስ ዛሬዎስ ፋጎስ ያለው እጅግ ደንግጦ ነበር። ውበቷን መግለጥ እንደማልችል እንደው ማን አይቶ በተረዳልኝ እያለ ብዙ ቅኔ ደርድሮ ነበር። እና ያ ከክርስቶስ የመጣ ነው። የክርስቲያን ውበቱ ደግሞ ትህትናው ነው ተብሎ ይገለጻል። እሱ ሰፊ ነው እንቶ። ስለዚህ የሚያሳሳው ለአንድ ክርስቲያን ከክርስቶስ ጋር መኖር ነው፣ ከክርስቶስ ጋር መሆን ነው። አበባ እንደዚያ ነው። አበባ መርጦ ውበትን አይሰጥም። ለሚቀጥፉት ቆይ ለዚህ ሰውዬ ስለሚቀጥፈኝ ውበቴን አልሰጥም አይልም። ስለማይወደኝ አልሰጥም አይልም። ለሚወዱትም ለሚሳስቱለትም ውበትን ይሰጣል። ለማይወዱትም፣ ለሚቀጥፉትም፣ ለሚያጠልቁትም፣ ውሃ ለሚያጠጡትም፣ ለሚያደርቁትም፣ ለእነርሱ ሁሉ ውበትን ይሰጣል። የክርስቶስም ድህነት እንዲህ ነው። ለህዝብም ለአሕዛብም የመጣ ነው። ለተገዘሩት ለቆላፋን እንዲህ እየተመረጠ አይደለም። ለአሕዛብ ሁሉ ለእስራኤል ቤዛቸው የሆንክ የምንለው አይደለም። ቤዛ ሁሉ ዓለም ነው። ለዓለም ሁሉ ቤዛ ሆኖ ነው የመጣ ጌታችን መድኃኒታችን ኢየሱስ ክርስቶስ። ለስም አጠራሩ ክብር ምስጋና ይሁን። በእውነት ለዓለም ሁሉ ቤዛ ሆኖ የመጣ ነው። ልክ አበባ ለሁሉ ውበቱን እንደሚሰጥ ለሚቀጥፉትም ጌታችንም
ለገደሉት እንኳን የሚያደርጉትን አያውቁምና ይቅር በላቸው ሲል ተናግሯል አይደል እንዴ? ስለዚህ ጌታችን በአበባ ይመስላል። ብርቱካን ሲጨመቅ ከውስጡ ምን ይወጣል? የሎሚ ጭማቂ አይደል? አዎ ምንድነው የሚወጣው ከውስጡ? አንድ ግብጻዊ መምህር ልጆቻቸውን ሰብስበው ተማሪዎቻቸውን ብርቱካን ሲጨመቅ ምን ይወጣል? አንዳንድ የብርቱካን ጭማቂ ግራ ገባው አይደለም ይላሉ እሳቸው የሚመጣው መልሱ። ታዲያ ምንድነው ሲባቸው ሲጨመቅ ከውስጡ ያለው ነው የሚወጣው ይላል። ከውስጡ ያለው ነው አይደል? ውስጡ ያለው ጎምዛዛ ከሆነ ጎምዛዛው ይወጣል። ውስጡ ያለው ጣፋጭ ከሆነ ጣፋጭ ነው ይወጣል። እኛ ስንጨመቅ ከውስጣችን ምንድነው የሚወጣው? ግራችንን በጥፊ ሲመቱን ምን እናረጋለን? ግራውን መልሰን በጥፊ አይደል? ነው ወይንስ የሚያደርጉትን አያውቁምና ብለን ቀኛችንን እንሰጣለን? ከውስጣችን ያለው ይወጣል። እስጢፋኖስ ሲጨመቅ ከውስጡ ምን ወጣ? ከጌታው የተማረው አይደል? ክርስቶስም እንደዛ የወይኑን መጭመቂያ ብቻዬን ረግጫለሁ ይላል ኢሳይያስ ላይና ይሄ ጭንቀቱ መከራው በዚያን ጊዜ የነበረው ህማሙ ብለው ይገልጹታል። እንደዚያ ሲሆን ግን ከውስጡ የወጣው ምንድነው? የሚያደርጉትን አያውቁምና ይቅር በላቸው የሚል ይወጣ። አያችሁ አበባ ለሁሉ ውበቷን እንደምትሰጥ ጌታችንም እንዲሁ ለሁሉ ድህነትን እንደሰጠ የሚያጠይቅ ነው። መኃልየ መኃልይ ዘሰሎሞን ምዕራፍ 2 ቁጥር 1 እና 2 ላይ ስናነበው እንዲህ የሚል ቃል እናገኛለን። እኔ የሳርን ጽጌረዳ የቆላም አበባ ነኝ ይልና ቁጥር 2 ላይ በእሾ መካከል እንዳለ የሱፍ አበባ እንዲሁ ወዳጄ በቆነጃጅት መካከል ናት ይላል። ልብ በሉ፣ የመጀመሪያው እኔ የምን ጽጌረዳ ነኝ ያለ የሳሮን ልጅ የሳሮን ጽጌረዳ የቆላም አበባ ነኝ። ተናጋሪው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው ይላሉ ሊቃውንቱ ሲተረጉሙት እነ ጎርጎሪዮስ ዘንሲስ። ተናጋሪው ክርስቶስ ነው። ሳሮንና ቆላ የተባሉት ታዲያ ምንድን ናቸው? ሳሮን የተባለችው በግብጽና በሶሪያ መካከል ያለች መንገድ ነች። ለምለም ነች። ምንድን ነች? ለምለም ነች። ፈርታይል ላንድ እንደሚሉት አይነት ውሃ ያለባት ነች። ውሃ ካለ መሬቱ ለም ከሆነ ተክል ይበቅላል አይበቅልም? ሚገርማችሁ ተክል ይበቅልባታል ግን አበባ አይፈራባትም። ለምን? መንገድ ነቻ። መንገድ ላይ የተዘራ ይበቅላል እንዴ? ይረገጣል አይደለም? ይበቅል እንኳን ይጨነግፋል። ልክ እንደዚህ አይነት ሳሮን ለምላሜ አላት፣ ውሃ አላት፣ ድርቀት የለባትም። ነገር ግን አበባ ማፍራት አልቻለችም። ቆላ የተባለ ደግሞ ደረቅ ስፍራ ነው አይደል እንደምናውቀው። እሱ ደግሞ ውሃ ስለሌለው ልምላሜን አያፈራ። ሳሮን የተባሉት ይላል አንድ ሊቅ እስራኤላውያን ናቸው። ቆላ የተባሉት ደግሞ አህዛብ ናቸው። ሳሮን የተባሉት እስራኤላውያን ልክ በዚያች ሳሮን በተባለችው ቦታ ልምላሜ ኖሮ አበባ እንደሌለ ልምላሜ የተባለው ቃለ እግዚአብሔር ኖሯቸው ያንን እያወቁ ግን አበባውን ድህነትን ማፍራት አልቻሉም ነበረ። እነርሱ ናቸው ልምላሜ የላቸው ከውበት የራቁት ከአበባ የራቁት። ቆላ የተባለው ደግሞ ፈጽሞ አበባን ማፍራት ያልቻሉት አህዛብ ናቸው። ታዲያ ጌታችን ምን አለ? እኔ የሳሮን ጽጌረዳ የቆላ ምንድን ነኝ? አበባ ነኝ። አያችሁ፣ ለሳሮንም ለቆላ ለህዝብም ለአህዛብ ለእስራኤልም ለዓለምም ሁሉ ነው የመጣው እሱ። እንዲህ አለና ታዲያ ቀጥሎ ምን ይላል? በእሾ መካከል እንዳለ የሱፍ አበባ እንዲሁ ወዳጄ በቆነጃጅት መካከል ናት ይላል። ታዲያ ወዳጄ ያላት ማንን ነው የሚለውን ጎርጎሪዮስ ዘምሲስ ይህን ክፍል በተረጎመበት ሲተረጉምልን እንዲህ ይላል፣ ነፍስ ወደ መሲሁ የምትናፍቅ አበባ ናት፣ የዚህ ዓለምን ፈተና ሁሉ ድል አድርጋ ወደ እርሱ የምትጓጓ አበባ ናት ይላል። ማናት ወዳጄ ያላት? የሰው ነፍስ ናት። አያችሁ፣ አበባ የምታሳሳ ነች፣ ውበት ያላት ነች እንዳልነው የሰው ነፍስም ለክርስቶስ የምታሳሳ እንዲሁ ደግሞ ውበት ያላት ናት። ሰዎች ሁሉ ነገርም ሁሉ በጊዜው ምን አድርጎ ሰራው ነው? ውብ አድርጎ። እንዲያውም የሰው ልጅን እኮ ሲፈጥር ሌሎችን ፍጥረታት ሲፈጥር መልካም እንደሆነ አየ እያለ ከቀጠለ በኋላ መጨረሻ ላይ ሰውን ከፈጠረ በኋላ ምን ነበር ነው የሚለው? እጅግ መልካም እንደሆነ አይደል የሚለው? ስለዚህ ውብ ነች፣ የሰው ነፍስ ውብ ነች፣ የተለየች ነች። እና ወዳጄ በእሾህ መካከል እንዳለ የሱፍ አበባ የተባለችው የሰው ነፍስ ነች ብለው ሊቃውንቱ ይገልጿታል ማለት ነው። እውነት ነው፣ ነፍስ አበባ ናት። ልክ አበባ ከምድር ውስጥ በግንድ ውስጥ ባሉት ቲሹዎች ውሃንና ማዕድናትን ስቦ እንደሚጠጣ የሰው ነፍስም እንዲሁ ነች። በእውነት ከመሬት ውስጥ እንደሚስበው መሬት ከተባለች ከቤተ ክርስቲያን ከዚያ ነው የምትበቅለው ነፍስምና፣ ከዚያ ስጋውን ካልበላች ደሙን ካልጠጣች ከንቱ ነች። ልክ አበባ ማዕድናትን ካልተመገበ ውሃን ካልጠጣ እንደሚደርቅ፣ ነፍስም ደግሞ የክርስቶስን ስጋ ካልበላች ደሙን ካልጠጣች እንዲሁ ነች።
አበባ ከግንዱ ተቆርጦ ከተለየ ይደርቃል። የተቆረጠ ቅርንጫፍ ይሆናል። ሁልጊዜ አበባ እንዲያፈራ ልምላሜው እንዲኖር ከግንዱ ጋር ተጣብቆ መኖር አለበት። በግንዱ ነው ምግቡን ውሃውን የሚያገኘው። እኔ ግንድ ወይን ነኝ ያለ ክርስቶስ የወይን ግንድ ሁለተኛው የወይን ግንድ ዮሐንስ 15 1 ላይ እንደተገለጸው እርሱ ነው። ከእርሱ የተለየ የሰው ነፍስ ደረቅ ይሆናል። ልክ ከግንዱ ሲለየ አበባ እንደሚደርቅ። አበባ የተክሉ ብቸኛ አካል አይደለችም። ስር አለው፣ ግንድ አለው፣ ተክሉ ቅጠል አለው፣ እነዚህ ሁሉ አሉ። ልክ እንዲሁ ነፍስም ብቸኛ አንዱ ዝም ብላ የምትወዛወዝ ተነጥላ የቀረች አይደለችም። ክርስትና ህብረት ነው እንደምንለው ቤተ ክርስቲያን የተባለች አካል አለች። ከዚያ ላይ ያለች ነች ነፍስ የተባለችው አንድ ብልት። ልክ አበባ የግንዱ አንድ ብልት፣ የቅርንጫፉ አንድ ብልት እንደሆነችው ማለት ነው። ግልጽ ነው አላችሁ? እሺ። የአበባ ተክል በዝናብ ይበቅላል፣ በፀሐይ ደግሞ ምን ይላል? ፍሬን ያፈራል አይደለ? ዝናመ ምህረት የተባለ ክርስቶስን ካላገኘች ነፍስም እንዲሁ መብቀል ማደግ አትችልም። በእውነት እርሱ እኔ የምሰጠው ውሃ ብሎ ድጋሚ የማያስጠማውን ውሃ ካልሰጣት እንዲሁ ትሆናለች። ልክ አበባ በፀሐይ ደግሞ አብስላ ፍሬን እንደምታፈራው ነፍስም ፍሬ ድህነትን ታፈራ ዘንድ ፀሐይ ጽድቅ ክርስቶስ ያስፈልጋታል። ስለዚህ የሰው ነፍስ ምንድነች ማለት ነው? ምንድነች? አበባ ነች። አበቦች እንዲያድጉ ወይም በጣም እንዲለመልሙ ግሪን ሃውስ ሲሰራላቸው አይተን አናውቅም? ወደ ዘዋይ መስመር ከሄድን ወደ ደቡብ ብዙ ግሪን ሃውሶችን እናያለን አይደል? ለነፍስ ደግሞ ግሪን ሃውሷ ምንድነው? ሃይማኖት ነው። በእውነት ሃይማኖት ልክ በግሪን ሃውስ የተጠለለች አበባ ለም እንደምትሆን ልታሳሳ እንደምትሆን ያበበች እንደምትሆነው ነፍስም ደግሞ በሃይማኖት ውስጥ ስትኖር እንደዚያ ያበበች ትሆናለች ማለት ነው። አበባ እሳት ይለበልባል፣ የበዛ ሙቀትም ያደርቃል። ነፍስም እንዲሁ ፍትወት ይለበልባታል፣ የበዛ ኃጢአትም ያደርቃታል። የኃጢአት ማለት አጣን ዝናበ ምህረት ክርስቶስን ፀሐይ ጽድቅ ክርስቶስን ባጣች ጊዜ መንፈስ ቅዱስን ባጣች ጊዜ ትጠወልጋለች፣ ትደርቃለች። ስለዚህ የክርስቶስ አበባ ተብላ ትገለጻለች ማለት ነው። አበባ ውብና የሚያሳሳ እንደሆነ ነፍስም ውብና የምታሳሳ ነች። ውብ መሆኗን ቅድም አይተናል። እጅግ መልካም እንደሆነ አየ ይላል። የምታሳሳ መሆኗን ደግሞ በአንድ ነፍስ በአንድ ሀጥ መመለስ በሰማይ ምን ሆነ ነው የሚለው ታላቅ ደስታ። ከ99 ጻድቃን ይልቅ የአንድ ሀጥ መመለስ በሰማይ ታላቅ ደስታ ይሆናል ተብሎ በመጽሐፍ ተጽፏል። መጥፋቷ ያሳሳል። ላያቸው አንዲት ነፍስ። ስለዚህ ዘወትር ከግንዱ ጋር መኖር አለበት። ዘወትር በቤተ ክርስቲያን መሆን ይገባናል ማለት ነው። እንደዚያ እንድንሆን እግዚአብሔር አምላክ ሁላችንንም ይጠብቀን። ስለዚህ ጽጌ እንተ ኢትትነገፍ የማትረግፍ አበባ ተብሎ የተገለጹትን ቅዱስ ያሬድ ሲፈታልን ራሱ አንዱ ጌታችን ነው። ሁለተኛዋ ደግሞ እመቤታችን ናት። ማናት? የማትረግፍ አበባ የተባለችው እመቤታችን ናት። የእውነተኛው ፍሬ መገኛ ስለሆነች እውነተኛዋ አበባ አማናዊት አበባ ብለን እንጠራታለን እመቤታችንን። እንዲህ አለ እስመረ የህማማ ለአመቱ ወገብረ ኃይለ በመዝራይቱ የሚለውን ጸሎተ ማርያም ካለ በኋላ ቅዱስ ያሬድ በመጽሐፈ ድጓ ዘጽጌ ላይ መዝገቡ ለቃል ጽጌ እንተ ትትመልደፍ መድኃኒተ ሕዝብ የቃል መዝገቡ ይላታል እመቤታችን። የማትረግፍ አበባ የሕዝብ መድኃኒት ይላታል። የቃል መዝገቡ የማትረግፍ አበባ የሕዝብ መድኃኒት ሲል ይገልጻታል። ረድኤቷ በረከቷ ከሁላችንም ጋር ነው። እውነት ነው። እመቤታችን የማትረግፍ አበባ ነው። ቢወዘውዟን ሊቀጥፋት ቢሞክሩ የማትቀጠፍ አበባ፣ ፈተና ቢበዛ ፈተና የማይጥላት አበባ፣ እሳት ነዶ እሳት ሁሉ ቢሆን ዙሪያ ሁሉ እሳት ቢሆን የማትለበለብ የማትቃጠል አበባ፣ የማትቃጠል አበባ፣ የምድር ፈተና ሁሉ ያልበገራት አበባ፣ የስጋ ምኞት የስጋ ሀሳብ ሁሉ ያልበገራት አበባ። በእውነት ዓለምን የገዛ ዲያብሎስ ቢገዛት ቢሞክር ሊያደርቃት ሊያረግፋት ያልቻለ አበባ። ለዚህ ኢትዮጵያውያን ሊቃውንት በሰፊው ያስተምራሉ። በእውነት እንደው እኔ በግሌ በውጭ መጻሕፍት ውስጥ ያላገኘኋቸው ትርጓሜዎች በኢትዮጵያውያን ዘንድ እመቤታችንን አበባ አድርገው የተረፉባትን ሁላችንም ዘወትር የምንሰማው ጥቂቱን እናንሳ። ለምሳሌ ዘጸአት 3:2 ላይ የእግዚአብሔር መልአክ በእሳት ነበልባል በእሾህ ቁጥቋጦ መካከል ታየው፣ እነሆም ቁጥቋጦው በእሳት ሲነድ ቁጥቋጦውም ሳይቃጠል አየ ይላል አይደለ? ይሄ የምናውቀው ነው። ሁላችን እሳት ከነደደበት አበባ ይለበለባል፣ ይጠወልጋል፣ ይደርቃል፣ አመድም ይሆናል። በእውነት ታዲያ በሲና የታየው ያ ሐመልማል ግን እሳቱ ሐመልማሉን ሳያቃጥለው ሐመልማሉም እሳቱን ሳያጠፋው
በተዋህዶ በተአቅቦ ተቻችሎ መኖራቸው ይሄንን ለተዋህዶ ምሳሌ አርገን በሰፊው እናነሳዋለን። እመቤታችንን ታዲያ የሲና ሐመልማል እንላታለን። የመለኮት እሳት ያላቃጠላት በእውነት እሳቱ የተስማማ ያላቃጠላት ያለበለባት እንደምን ቻልሽ ያለው እኮ አባ ሕርያቆስ ለዚህ ነው ሰባቱ የእሳት መጋረጃዎች በማይጸንሽስ ቤት ተዘረጉ በፊት ነውን በኋላ ነውን በግራ ጎን ነውን በቀኝ ጎን ነውን አለ ቅዱስ ኤፍሬም ሶርያዊ። እመቤቴ ሆይ እሳቱን እንዴት ታክፈሽ እንዴት ቻልሽ? ቅድም ወንድማችን ኔቲቪቲ በሚለው ወይም ደግሞ በልደት ድርሳኑ ላይ ሲገልጽ እንደምን ቻልሽ እሳቱን አላት። እንደምን ጸንሰሽ እንደምን ወለድሽ? ለነበልባሉስ እንደምን ጡትሽን ሰጠሽ? ጡትሽን እንደምን አጠባሽ? እንደምን ሳላቃጠለሽም? እነሆ አንቺ ራስሽ በጸጋ እሳት ብትሆኚ ነው እንጂ ይላታል እመቤታችን። አብ እሳት፣ ወልድ እሳት፣ መንፈስ ቅዱስ እሳት እንላለን። ያ እሳት ግን እርሷን አላቃጠላት። አያችሁ? ያልተለበለበች ያልረገፈች ያልደረቀች ያልተቃጠለች አበባ። ለዚህ ነው ቅዱስ ያሬድ የማትረግፍ አበባ ብሎ የገለጻት። ቅዱስ ጎርጎሪዮስ ዘኑሲስ በረከቱ በሁላችንም ላይ ይደርና ይህንን የሲና ሐመልማልን ነገር ሲተረጉም ጌታችን ክርስቶስን በወለደችው ጊዜ ከእርሷ ወደ ሰው ሕይወት የበራው የመለኮት ብርሃን ሐመልማሉን አላቃጠለውም። በተመሳሳይም በእርሷ ውስጥ ያለው የድንግልናዋ አበባም አምላክን በወለደችው ጊዜ አረገፈም ሲል ለድንግልናዋ ምሳሌ አድርጎ ያቀርባል። የሚደንቅ ነው። ለድንግልናዋ ምሳሌ ሌሎች ቢወልዱ የድንግልና አበባቸው ይረግፋል። እመቤታችን ግን አባ ጊዮርጊስ እንዳለው ስድስት ጊዜ ድንግል ናት። ጊዜ ጸኒስ፣ ቅድመ ጸኒስ፣ ቅድመ ጸኒስ፣ ጊዜ ጸኒስ፣ ድረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድረ ወሊድ፣ ስድስት ጊዜ ድንግል። እንደውም እኮ በሐሙስ አርጋኖን ላይ ሶስት ነገሮች እጅግ ይደንቁኛል አሉ። ሶስቱም የአብ ልጅ ክርስቶስ እግዚአብሔር ወልድ በተዘጋው ገብቶ በተዘጋው የወጣበት ነው። ሁለቱ ለነሱ ምሳሌ ያገኙ፣ ለሶስተኛው ግን አሁንም ደጅ እጠናለሁ አለ። የመጀመሪያው ከተዘጋ መቃብር መውጣቱ ነው። ለዚህ ምሳሌ ያገኙ አለ። ዳንኤል በተዘጋ መቃብር ውስጥ ሳለ እንባቆም የተባለው ነቢይ እንዲሁ ገብቷል ክፈትልኝ ሳይለው፣ ስለዚህ ምሳሌ ያገኘውለት አለ። ሁለተኛው በተዘጋ በር ውስጥ ገብቶ ሰላም ለእናንተ ይሁን ያላቸው ነው ለሐዋርያት። ለዚህ ምሳሌ ያገኘው ቅዱስ ጴጥሮስ በእስር ቤት ውስጥ ሳለ በሩ ተዘግቶ ሳይከፈት መልአኩ ገብቶ እንደዚህ አድርጓል። ሶስተኛው በተዘጋ ማኅፀን ገብቶ መውጣቱ ነው። ለዚህ ምሳሌ አላገኘውም፣ ደጅ እጠናለሁ አለ። አያችሁ፣ ከመውለዷ በፊትም ከመውለዷ በኋላም ያረገፈ ዘላለማዊ ድንግልና የማትረግፍ አበባ የተባለችው ለዚህ ነው እመቤታችን። ይሄ ብቻ አይደለም፣ የአቤሜሌክ ቅጠል ይሏታል ኢትዮጵያውያን ሊቃውንት። አቤሜሌክና ኤርሚያስ በአንድ ወቅት የነበሩ ሁላችንም እንደምናውቀው ከኢየሩሳሌም ጥፋት በፊት የነበሩ ኢታሪያን ሙስናሃ ለኢየሩሳሌም የኢየሩሳሌምን ጥፋት አታሳየኝ እያሉ ይጸልዩ የነበሩ በተለይ ኤርሚያስም ደግሞ ለኢትዮጵያዊ አቤሜሌክ ይጸልይለት የነበረ በዚህ የተነሳ እግዚአብሔር አመልክቶት ቅጠልን እንዲበጥስ የበለስ ቅጠልን ላከው። ሄዶ በጥሶ መጥቶ እንቅልፍ ጣለው። ስንት ዓመት አንቀላፋ? ታሪኩን ስለምናውቀው ብዙ አልቆይበትም። 66 ዓመት 66 ዓመት ተኝቶ ሲነሳ እሱ ናፕ ወስዶ የተነሳ ነው የመሰለው። ቅጠሏ በሙዳ እያደረጋት ቅጠል አልረገፈችም። ዛፉ በቅሎ ሁሉ ነገር ተለዋውጦ አይደለም 66 ዓመት አንዲት ክረምት እንኳን የመንገድን ሳር ያበቅላል፣ መንገዱን ያጠፋዋል። 66 ዓመት ከኢየሩሳሌም መማረክ በኋላ መጥፋት በኋላ ተነሳ። አያችሁ፣ 66 ዓመት ወተቷ የሚንጠበጠብ የለመለመችውን አበባ በእመቤታችን ይመስሏታል። ያችን ቅጠል የማትረግፍ አበባ አያችሁ፣ የማትረግፍ አበባ ልምላሜ ምልጃ የማይለያት የማይለያት እናታችን እመቤታችን ቅድስት ድንግል ማርያም ናት። ይህም ብቻ አይደለም፣ ዘኍልቍ 17:8 ላይ እንዲህም ሆነ፣ በነጋው ሙሴ ወደ ምስክሩ ድንኳን ውስጥ ገባ፣ እነሆም ለሌዊ ቤት የሆነች የአሮን በት አቆጠቆጠች፣ ለመለመችም፣ አበባም አወጣች፣ የበሰለ ለውዝም አፈራች ይላል። ይህም ምሳሌነቷ ለእመቤታችን እንደሆነ ሁላችንም የምናውቀው ነው። የአሮን በት እንደምንላት እመቤታችንን ረድኤቷ በረከቷ ምልጇ ከሁላችንም ጋር ይሁን። እመቤታችንን በአበባ መመሰል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብቻ እንዳለ እንደው ስለ እመቤታችን አንድ ነገር ስንናገር ሌሎቹ እኮ አይሉም የኢትዮጵያ ናቸው ብለው ሲከሱን ነበር አይደል? አንድ ሰሞን አጽራረ ቤተ ክርስቲያን ዳድሶ መናፍቃን ሌሎችም እመቤታችንን በአበባ መመሰል በዚህ ዘመን አይደለም በጥንቱ ዘመን የነበረ ነው። በጥንቱ ዘመን ብቻ ኖሮ እንዲሁ የቀረ በኢትዮጵያ ቤተ ክርስቲያን ብቻ የሚቀጥልም አይደለም። ጉግል ብታደርጉ ራሱ ታገኙታላችሁ። አብያተ ክርስቲያናት ሁሉ እመቤታችንን ይመስሏታል በአበባ። ለምሳሌ እስኪ በነጮቹ በምስራቃውያን አካባቢ የሚባሉትን ልንገራችሁ እንዴት በአበባ እንደሚመስሏት። ሮዝሜሪ የሚባል ተክል እናውቃለን? ምንድን ነው ምንድን ነው? ስጋ መጥበሻል አይደለ እንዴ?
ሮዝሜሪ ስጋ መጥበሻ የምንለው ስሙ ራሱ የማርያም አበባ ማለት ነው። ሮዝ አበባ ነው፣ ሜሪ ማርያም ማለት ነው። እና ሮዝሜሪ የሚለው ምስራቃውያኑ የማርያም አበባ ማለት ነው። ይሄም የሆነው ይላሉ እመቤታችን ሰማያዊ ቀሚስን አርጋ አበባው ካያችሁት ሰማያዊ ወይን ጠጅ ነገር ነው። እንደዛ አይነት ቀለም አለው አይደለ? ያንን ቀለም ያለው ቀሚስ አርጋ ስታልፍ በቀሚሷ ነካችው እና አበባው ከዚያን ጊዜ ጀምሮ የቀሚሷን ቀለም ይዞ ቆየ ይላል። በታሪክ የተረጋገጠ አይደለም፣ እንዲሁ ብቻ በአፍ የሚነግሩት ነው። ይሄ አገላለጽ ሮዝሜሪ የሚለውን ማሪነስ ከሚለው ማሪን ማለት ውሃ ነው አይደለ? ስለዚህ በሳይንሳዊ ስሙ ከዚያ ጋር ነው ይሉታል። እናንተ የፈለጋችሁትን በሉ፣ እኛ ግን የማርያም አበባ ነው ለእኛ ብለው ይናገሩታል። እንዲህ ብቻ አይደለም ግን በሰፊው ደግሞ ጥናትን አጥንተው የታሪክ ባለሙያዎች ስለ ሮዝሜሪ ከጥንት ክርስትና ጋር ያመሳሰሉበት ታሪክ አለ። ለምሳሌ ሽታ አለው፣ ደስ የሚል ሽታ አለው አይደለ? መዓዛ አለው ሮዝሜሪ። እና ያንን የጥንት አይሁዳውያን ምን ያደርጉታል? የጥንት ሰዎች በአጠቃላይ ሳር ቤት ውስጥ ሲጎዘጉዙ ተባይ እንዳያፈራ ሮዝሜሪውን አልፎ አልፎ ይጥሉበታል። ተባይ እርሱ ባለበት ሽታውን ስለማይወድ አይኖርም። ሕፃናት የሚተኙበት አካባቢም እንደዚያ ያደርጋሉ። ታዲያ ጌታችን በተወለደ ጊዜ ዮሴፍ ከሳር የሚተኛበትን አዘጋጅቶ እዚያ ላይ ሮዝሜሪ ያደርግ ነበረ እና በዚያ የተነሳ ሮዝሜሪ የእመቤታችንን ስም ያዘ ብሎ ምስራቃውያኑ በታሪክ ይሞግታሉ፣ እንዲህ ይህንን ነገር እያነሱ። ይህም ብቻ አይደለም፣ እመቤታችን የሄሮድስ ሰራዊት በስደቷ ጊዜ ሲያሳድዷት ጌታን ይዛ ከተከለሉባቸው አትክልት መካከል ሮዝሜሪ አንዱ ነው። ስለዚህ የማርያም አበባ ተባለ ብለው ያነሱታል። እንዲህም ብቻ አይደለም፣ ሮዝሜሪ ልዩ መዓዛ አለው። ጥንት ሽቶ እንደ ልብ በማይገኝበት ዘመን ታዲያ ሰዎች ልብስ እያጠቡ ልብሳቸውን ሮዝሜሪ ላይ ያሰጡት ነበር። ታዲያ ፀሐዩ ሲመጣው የሮዝሜሪውን መዓዛ ሽታውን ይዞ ይሄድ ነበር። እንደውም ንጹህ ልብስ መገለጫው ሮዝሜሪ ሮዝሜሪ የሚሸት ነው ማለት ነው። በዚያን ጊዜ አያችሁ፣ እንደዛ ነበረ። እመቤታችንም የጌታን መጠቅለያ እዛ ላይ ታሰጣ ነበረ ብለው ምስራቃውያን ሊቃውንት ይሞግታሉ። ስለዚህ በዚህ የተነሳ የማርያም አበባ ተባለ። የጥንት አይሁዶች በሙሉ ይህንን ያደርጉ ነበርና እያሉ ይገልጹታል። በዚህ ብቻ አይደለም፣ ብዙ ብዙ የሚሉት አሉ። እንደውም ከእኛ ሳይበዛ ይቀራል። የነሱ ማሪ ጎልድ ወርቀ ማርያም የሚሉት አበባ አላቸው። ይሄ ደግሞ ፈያታዊ ዘየማንና ዘጸጋም በስደቷ ጊዜ እመቤታችንን አግኝተው ሊዘርፏት ቦርሷን ሲበረብሩ ከቦርሷ ውስጥ የወደቀ አበባ ብለው ይገልጹታል። ሌዲ ስሊፐር የእመቤታችን እግረ ማርያም ብለው የሚጠሩት አበባ አላቸው። ወደ ኤልሳቤጥ በሄደች ጊዜ የረገጠችው ምድር ሁሉ አበባን ያወጣ ነበረ እና ያ በእርሷ እግር በእርሷ በረገጠችው ምድር ላይ ያፈራ ስለሆነ እግረ ማርያም ወይም ደግሞ ሌዲ ስሊፐር ብለው ጠሩት። ስወርድ የሚሉት አለ። ማነው ስወርድ ሊሊ የሚሉት ሰይፍ አበባ ብለው የሚገልጹት አሉ። ሰይፍ በነፍሲ ሰይፍ ያልፋል የተባለች እመቤታችንን ሀዘኗን የሚያስታውሰን ብለው ይገልጹታል። ያን በጣም ብዙ እንዲህ እያሉ የሚመስሏቸው አበቦች አሉ። ስለዚህ በእኛ አብያተ ክርስቲያናት ብቻ የሚመሰል አይደለም እመቤታችንን በአበባ ማንሳት። በተአምረ ማርያም ላይ አንድ ዲያቆን አስቴራስ የተባለ ምናልባት ታሪኩን ሁላችንም አንብበው ይሆናል ጸሎተ ማርያምን የሚወድ እመቤታችን ቅዳሴን ውዳሴን በሰላመ ገብርኤልን ሲጸልዩልኝ ደስ ይለኛል እንዳለች፣ ይህም ሰው ከልቡ ሆኖ በሰላመ ገብርኤልን ዘወትር የሚያደርስ ነበርና የእመቤታችን ወዳጅ ነው። ታዲያ በመንገድ ሲሄድ ሽፍቶች ደብድበውት መንገድ ዳር ጥለውት ሄዱ። ሌሎች መንገደኞች ሲያልፉ አይ እንዲህ ከምን ጥለው ብለው ሰብአዊነት ተሰምቷቸው እዚያው መንገድ ዳር ቀበሩትና ምልክት አደረጉ። በመንገድ ዳር ወልቆ መቅረቱ ወዳጇ እመቤታችን አላስደሰታትም። ስለዚህ ሌሎች በሰላመ ገብርኤልን የሚጸልዩ ዲያቆናት ያሉበት እዚያው አካባቢ ያለ ቤተ ክርስቲያን አለ። ለእነሱ በህልም ትገለጥላቸውና እዚህ ስፍራ ላይ ወዳጅ አለ፣ አንሱትና በቤተ ክርስቲያን ውስጥ አሳርፉ በክብር ትላቸዋለች። በዚህን ጊዜ ተነስተው ለመቆፈር ያንን ስፍራ ሲሄዱ አፈሩን ገለል አድርገው ሲያዩት ከአጽሙ ውስጥ አበባ ወጣ፣ አበባ ወጣ። በታምረ ማርያም ላይ ያለ ታሪክ ነው። ታዲያ ይህንን በመያዝ እና አባ ጽጌ ድንግል አሁን ወርሃ ጽጌ ላይ ነን፣ ጽጌ አስተርእየ ሰሪጾ ማጽሙ እያሉ አመሰገኑ ማለት ነው። ሰሪጾ ማጽሙ ለዛ አማሃት ጽጌ ለገብርኤል ምስለ ሰላሙ ወበይንተዝ ማርያም ሶባወዘን ማዛ ጣይሙ ለታምርኪ አሊሙ ማህሌተ ጽጌ ዘይሰመይ ስሙ። የክርስቶስ እናቱ የሆንሽ ድንግል ማርያም ሆይ መልአኩ ገብርኤል ደስ ይበልሽ እያለ ካቀረበልሽ ሰላምታ ጋር አበባን ይዞ እጅ ከነሳሽ የሰው አጽም የጽጌረዳ አበባ በቅሎ ታየ። ስለዚህም የታምርሽ ዜና ባስደሰተኝ ጊዜ ስሙ ማህሌተ ጽጌ የሚባል ምስጋናን አመሰግንሻለሁ ብለው ምኒልክ ገለጹት ማለት ነው። እዚሁ ላይ መጨረሻ እናድርገውና
አባ ጊዮርጊስ ዘጋስጫ እንዲሁ መልካቸውን በተመሳሳይ ታሪክ ከአንድ አጽሙስ ፈርከሊሳ የተባለ አበባ ወጥቶ ልክ ሰላመ ገብርኤልን መጸለይ የሚወድ ሰው ነበርና ባረፈ ጊዜ ከአጽሙ ላይ በቅሎ በፈርከሊሳው ቅጠል ላይ በሰላመ ገብርኤል የሚል ጸሎት ተጽፎ ተገኘ። ስለዚህ አባ ጊዮርጊስም በመጻፈው ዳሴው ላይ ማርያም ጽጌ ዘትምእዚ ምፈርከሊሳ ይማው ጽርቀ ዚያኪ ለዘዚያ አበሳ ከማራዊተ ይመጉ አንበሳ አንበሳ አራዊትን ሁሉ እንደሚያሸንፍ አንቺም እንዲሁ በኃጢአቴ ላይ ድልን እቀዳጅ ዘንድ አድርግኝ ከፈርከሊሳ ይልቅ ማዛሽ የጣመ ማርያም ሆይ ማዛሽ ልዩ ምዑዝ የሆነ ማርያም ሆይ ብሎ እመቤታችንን አመስግኗት እናገኛለን። ስለዚህ ሊቃውንት ሁሉ ተባብረው እመቤታችንን አበባ ይሏታል። በዋናነት አማናዊውን ፍሬ ክርስቶስን ለኛ ስለሰጠችን ማለት ነው። ረድኤቷ በረከቷ ከሁላችንም ጋር ይሁን። ሌላው ቅዱስ ያሬድ የሚገልጽልን መስቀል አበባ ነው። የማይረግፍ አበባ የማይረግፍ አበባ መስቀልን አበባ ማለት ይሄም የተለመደ ነው አይደለ? በመስቀል እንደው በአማርኛ መዝሙር መስቀል አበባ ነውብ አበባ የሚል መዝሙር የለም? አዲያ አበባ ነው ነሽው አበባ ያን እንዘምራለን አይደለ? ስለዚህ መስቀሉ አበባ ነው፣ እጽ ነው፣ አበባ ነው። የሰው ልጅ በእጽ ተፈ በእጽ ዳነ ይላሉ ሊቃውንቱ። እጽ የተባለው መጀመሪያ ያጠፋ ንጸ በለስ ያዳነን ደግሞ አዎ እጸ መስቀሉ ነው። መስቀሉ እንዲሁ ስናየው የደረቀ ነበር፣ ነገር ግን ልክ በትሯ እንደለመለመችው በክርስቶስ ደም የክርስቶስ ደም ሲያርፍበት የለመለመ ሆነ፣ የማይረግፍ አበባ ሆነ ከዚያ በኋላ። ለዚህ እኮ ነው አንድ እጽ ስንት ዓመት ይቆያል? ከመሬት ስር ተቀብሮ ምን ያህል ጊዜ ይቆያል? ዲኬ ያደርጋል አይደለ? ይበሰብሳል አይደለ እንዴ? እንደው መቃብር እንኳን ሰው የተቀበረበት ሳጥን እንኳን በስብሶ ከሰባት ዓመት በኋላ አጽም ተሰብስቦ ነው አይደለ? በፍካም በምንም ሲደረግ የሚሆነው። ስለዚህ ይህን ያህል ቢቆይ 10 ዓመት እንኳን የሚቆይ አይደለም ማለት ነው። እንጨት ስናይ በጣም ጠንካራው ቢባል በጣም ጥቂት ጊዜ እንደው ጨምሮ ቢቆይ ነው። መስቀል ግን 300 ዓመት ተቀብሮ በሌኒ እስኪወጣ ድረስ ምንም ሳይበሰብስ ምንም ሳይሆን ተገኝቷል። አያችሁ የማይረግፍ አበባ መስቀል። ብዙ ሊያረግፉት ሞክሯል። ብዙዎች ተከታዮቹን ጭምር ሊገሉ ሞክሯል። ተከታዮቹንም መስቀሉንም ማርገፍ ማጥፋት ግን አልተቻለም። እያበቡ እየበዙ ይሄዳሉ እንጂ ልክ እንዲሁ ነው። የእመቤታችን ጠላቶችም ከጽንሰቷ ጀምሮ እስከ ዛሬ ድረስ ብዙ አሉ። ግን የማትረግፈው አበባ እንደለመለመች እንዳበበች በእኛ ትውልድም የዋለች ወደፊትም ትኖራለች። እግዚአብሔር አምላክ ከዚህ ሁሉ ረድኤት በረከትን ይክፈልን። ስለዚህ የማይጠወልገው ነው። ቅዱስ ያሬድ በድጓው ላይ ሰለሞን ስለ ማርያም ሲናገር እነሆ ክረምቱ አልፎ በበረከት ተተካ እንዳለ የክርስቶስ መስቀል በማርያም ባህሪ ዛሬ አብቧልና የበረከት አበባ ሳያልፈን ነው እንደሰታለን። የማርያም ባህሪ ብሎ የገለጸው ጌታችን መድኃኒታችን ኢየሱስ ክርስቶስን ነው። አራተኛዋ የማትረግፍ አበባ ብሎ ቅዱስ ያሬድ የገለጻት ቤተ ክርስቲያንን ስጋው ደሙን ዘወትር የምትሰጠን አበባ ስለሆነች ቤተ ክርስቲያን የማትረግፍ አበባ ትባላለች ይላል ሊቁ። እንዲህ ይላል እንደው የተለየሽ ጽዮን ቤተ ክርስቲያን ሆይ መሰረትሽን ከፍ ከፍ አደረገው፣ ግድግዳዎችሽን በመረግ ደመደማቸው። ልጆችሽ በእግዚአብሔር ዘንድ የሰለጠኑ ናቸው። በምድረ በዳ እንዳለች የሱፍ አበባ ለጋ የሆነ የወይን አበባ ሽታን ትሸቻለሽ፣ የበረከትንም ፍሬ ታፈሪያለሽ ይላታል ቅዱስ ያሬድ በጽጌ ድጓ ላይ አሁንም ቤተ ክርስቲያንን። ስለዚህ ቤተ ክርስቲያን ማትረግፍ አበባ ነች። ቅዱስ ዮሐንስ አፈወርቅ እንዳለው ዲያብሎስ ሊያጠፋት ዝናሩን ሁሉ ወረወረ፣ ግን አጠፋት? ቻላት? ቤተ ክርስቲያንን አልቻላትም። ለዚህ ነው ማቴዎስ 16:18 ላይም አናቅጸ ሲኦል እንደማይችሏት የተጻፈው። የሲኦል ደጆች የገሃነም ደጆች አይችሏትም ተብሎ ስለ ቤተ ክርስቲያን ተጽፏል። ምክንያቱም ምድራውያን ከምድር እስከ ሰማይ የተዘረጋችውን እሷን እንዴት ያጠፏታል? እሷን እኮ ቅዱስ ያሬድ ሲገልጻት ሀረገ ወይን አላት። እንተ በምድር ስረዊያ ወበሰማይ አይጹቅያ ሀረገ ወይን፣ እንተ በስሉስ ትትገመድ ወታፈሪ ለን አስካለ በረከት ሲሳየሙ ለቅዱሳን እያለ ገለጻል። በምድር ስሮቿ ቅርንጫፎቿ በሰማይ የሆኑ አላት። በእውነት ታዲያ ምድራውያን ብቻ የሆኑ ስሯን እንኳን አይተው የማይጨርሱ ከምድር እስከ ሰማይ የተዘረጋችኋን እሷ በምን አቅማቸው ሊያጠፏት ይችላሉ? አይችሉም። ከጥንት ጀምሮ በኃይል ተመክተው፣ በጦር ተመክተው፣ በዘር ተመክተው፣ በሰው ብዛት ተመክተው ክርስቲያኖችንና ቤተ ክርስቲያንን ሊያጠፉ ብዙዎች ደከሙ። ግን የምታብብ ቤተ ክርስቲያንን ማጥፋት አልቻሉም። እንዲያውም ቤተ ክርስቲያን የምታብበው ክርስትና የምታብበው በሰማዕታት ደም ላይ ነው ብለው ሊቃውንቱ እስኪናገሩ ድረስ እስኪቀኙ ድረስ እያማረባት እያማረባት ስንሞት እየበዛን ሲያጠፋት እየበዛች የሄደች ነችና እስከ ምጽአት ድረስ ከዚያም በኋላ ቤተ ክርስቲያን የማጠፋ የማትረግፍ አበባ መሆኗን ልብ ልንል ይገባል። ታዲያ የሰው ልጅ
ነፍሱ የክርስቶስ አበባ ትባላለች ካልን በእነዚህ አበቦች ላይ ከተመካ ከውድቀቱ ይመለሳል። ቅድም ወዳልነው ወደ ገነተ ትፍስት ወበፍሬ ክልልተ አይደለ ወበጽጌ ስርጉተ አይደለ ያልነው ወደዚያ በጽጌ በአበባ ወደ አሸበረቀችው በፍሬ ወደ ተከለለችው ገነተ ትፍስት ወደ ተባለችው ደስታ እንጂ ሀዘን የሌለባት ተቃራኒዎቹ የሌሉባት ፍቅር እንጂ ጸብ የሌለባት ሰላም እንጂ ጦርነት መጠላላቱ የሌለባት ወደዚያች ለመመለስ እነዚህን የማይረግፉ አበቦችን ይዞ አለመርገፍን ገንዘቡ ሀብቱ ማድረግ አለበት። ሀብቱ ማድረግ አለበት። ክርስቲያን ለዚህ ነው ከሞት በኋላም ህይወት ስላለው ተስፋ አድርጎ የሚኖረው። ቢሞት እንኳን ቢረግፍ ረገፈ ቢባል በስጋው እንኳን እንደሚያብብ እርግጠኛ ነው። ልክ እንደ ስንዴ ተዘርቶ ሲቀበር ከተቀበረበት እንደሚወጣው እንደሚያብበው ማለት ነው። እና በእነዚህ ላይ አንድ ክርስቲያን ሊመካ ይገባዋል። ከዚህ ይልቅ ግን አምሳላ ንዑሳት ብሎ ደግሞ ቅዱስ ያሬድ ይገልጻቸዋል። ሀብቱ፣ ስልጣኑ፣ ዘረኝነቱ፣ ምኑ፣ ጊዜያዊው ነገር ሁሉ፣ ቁሱ፣ በእነዚህ ላይ የሚመካ ከሆነ ግን የሰው ልጅ እነዚህ ሁሉ የሚረግፉ አበቦች ናቸውና መርገፍን ገንዘብ አድርጎ ይኖራል ማለት ነው። ስለዚህ እስከሚረግፍ ጊዜ ብቻ የሚኖር ይሆናል። ኢሳያስ 51:12 ላይ የማጽናናችሁ እኔ ነኝ የሚሞተውን ሰው እንደ ሳርም የሚጠወልገውን የሰው ልጅ ትፈራ ዘንድ አንተ ማነህ ይላል። እንደምን የሚጠወልገውን አለ? እንደ ሳር የሚጠወልገው። አያችሁ፣ የዚህ ምድር ጊዜ አጭር ነው። እንደ ሳር የምንጠወልግበት ነው። እንደ ሳር በምንጠወልግበት ጊዜ ታዲያ የማይጠወልጉትን ይዘን አለመጠውለግን ገንዘብ ማድረግ ሲገባል፣ አለመርገፍን ገንዘብ ማድረግ ሲገባል፣ የሚረግፉት ሀብቶች ላይ፣ ስልጣን ላይ፣ የመሳሰሉት ላይ ከተመካ የዚያን ጊዜ እኛም ረጋፊዎች እንሆናለን ማለት ነው። እንዳንረግፍ እግዚአብሔር አምላክ ይርዳል። የማይረግፉ አበቦች የተባሉት የዘረዘርናቸው ረድኤታቸው በረከታቸው ከእኛ ጋር ይሁን። እነርሱን ይዘን እነርሱን ተመክተን እንዳንረግፍ እግዚአብሔር አምላክ ይርዳል። ከዘመነ ጽጌ ከጌታችን ስደት ከእመቤታችን ስደትም ረድኤት በረከት እናገኝ ዘንድ የእመቤታችን ምልጃ የቅዱሳን ረድኤት በረከት ከሁላችንም ጋር ይሁን። የማትረግፍ አበባ ብለን የተማርነውን በልቡናችን ያሳድርብን። 30 60 100 ያማረ ፍሬ እንድናፈራ እግዚአብሔር ይርዳን። ይስባል እግዚአብሔር።